ሰላም ጤና ይስጥልን የተከበራችሁ የዩቲዩብ ቻናላችን ቤተሰቦች፣ በዛሬው መረጃ ጊዜ ብትሰሟቸው መልካም ይሆናሉ ካልናቸው መረጃዎች መካከል የህዝብ ተወካዮች ምክር ቤት አባሉ ታሰሩ፣ እንዲሁም ሲኖዶሱን የሚቃወም ስብሰባ ተጠራ የሚሉ መረጃዎች ይገኙበታል። አብራችሁን ቆዩ። የብልጽግናው መንግስት የቀውስ ጊዜ ላይ ነን፣ ነገር ግን የጅምላ እስር የሚባል ነገር የለም ብሏል። የአማራ ክልልን ቀውስ ውስጥ የከተተው ጦርነት ግን እንደቀጠለ ነው። አራተኛ ቀኑን ባገባደደው የጅምላ እስር ከመምህር እስከ ሐኪም፣ ከቆሎ ተማሪ እስከ ወታደር፣ ከአዛውንት እስከ ታዳጊ፣ ከብልጽግና ሹም እስከ ጸጥታ ዘርፍ ኃላፊ በመደዳ እየታሰሩም ቀጥሏል። ዓለም አቀፍ ተቋማት እያወጡት ያለውን ሪፖርት ተከትሎም ጉዳዩ የዓለም አቀፉን የመገናኛ ብዙሃን አጀንዳ ሆኗል። በየስፍራው የሚጋዘውን የክልሉን ህዝብ በተለያዩ የማጎሪያ ማዕከላት ለማስገባትም በርካታ የህዝብ ማመላለሻ አውቶቡሶች ወደ ክልሉ ሲንቀሳቀሱም ታይተዋል። ይሄ ጅምላ እስር የዞን አስተዳደር፣ የፖሊስ ኮሚሽን አመራር እንዲሁም የልዩ ኃይል አዛዥ የነበሩትንም አጠቃሏል። የምዕራብ ጎጃም ዞን ዋና አስተዳዳሪ የነበሩትና በአማራ ክልል ምክር ቤት ተወካይ የሆኑት አቶ መልካሙ ተሾመም መታሰራቸው ተሰምቷል። በህግ አማካሪነት ከሚሰሩበት የአማራ ክልል ህንፃ ኮንስትራክሽን ድርጅት በስራ ላይ እንዳሉ ነው ህግ እያስከበርኩ ነው የሚለው አገዛዙ ህግ ጥሶ ያሰራቸው። ሌላኛው ደግሞ የህዝብ ተወካዮች ምክር ቤት አባሉና የጢስ አባይ አካባቢ ህዝብን ወክለው ፓርላማ የገቡት አቶ ዘመነ ኃይሉ ናቸው። እሳቸው ደግሞ ለአመልድ ስራ ባሉበት ነው የዚህ አፈሳ ሰለባ የሆኑት። ህግ እያስከበርኩ ነው የሚለው ይኸው የብልጽግናው መንግስት ማንኛውም የምክር ቤት አባል ከባድ ወንጀል ሲፈጽም እጅ ከፍንጅ ካልተያዘ በስተቀር ያለ ምክር ቤቱ ፍቃድ እንደማይያዝና በወንጀል እንደማይከሰስ የሚገልጸውን ህገ መንግስቱን ጥሶም አስሯቸዋል። በእርግጥ እንዲያሉ ክስተቶች በብልጽግናው ዘመን አዲስ ጉዳይ ነው። ዜጎችም በድሮን መጨፍጨፍን ህግ ማስከበር የሚል ስያሜ የሚሰጠው ከመሆኑም ባሻገር በማጎሪያ ማዕከላት ያለ ክስ ለበርካታ ወራት የምክር ቤት አባላትን ማቆየቱም የሚዘነጋ አይደለም። በአማራ ክልል ያሉ የፖሊስ ጣቢያዎች፣ እስር ቤቶች ሞልተው መጋዘኖች፣ የቀድሞ ኢንዱስትሪ ፓርኮች፣ ጅምር ህንፃዎች ሳይቀር ዜጎች እየታጎሩባቸው ነውም ተብሏል። ለዚህ ያገዛዙ የአማራ ክልል መልእክተኞች የሚሰጡት ማብራሪያ ደግሞ ቀውስ ላይ ስለሆነን ነው ይሉና መልሰው ደግሞ የለም የጅምላ እስር የሚባል ነገር የለም ይላል። እንደገናም ደግሞ ህዝቡ እንደውም ዘገያችሁ እያለን ነው ሲሉም ይደመጣሉ። በክልሉ የተለያዩ ስፍራዎች ላይ የሚደረገው ውጊያ እንደቀጠለ ሲሆን በበርካታ አካባቢዎች ጉዞ ላይ የነበሩ የመንግስት ወታደሮችም የደፈጣ ጥቃት አጋጥሟቸዋል ተብሏል። ጎጃም ቁንዝላ፣ ሰሜን ወሎ ቆቦ ቀጠናና አይን ቡግና አካባቢዎች ላይ ኔትወርክ ጭምር ተዘግቶ እንደነበር የተነገረ ሲሆን በተለይም በዚህ የጎጃም ክልል ሻረታ ተብሎ በሚጠራው አካባቢ የተፈጸመውን ጥቃት ተከትሎ ከፍተኛ ሰብአዊ ጉዳት መመዝገቡም ታውቋል። በዛሬው ዕለት ከባድ ውጊያ ከተደረገባቸው የክልሉ አካባቢዎች ውስጥም ደቡብ ጎንደር የሚገኙት ንፋስ መውጫ፣ ክቡር ድንጋይና ጉና ተራራ አካባቢዎች ተጠቃሽ ናቸው። ይህ በእንዲህ እንዳለ በጎንደር ከተማ ትላንትና ዛሬ ሁለት ወጣቶች መረሸናቸውም ተሰምቷል። እነዚህ ወጣቶች ጥዳና ቀበሌ 15 ተብለው በሚጠሩ ስፍራዎች የጸጥታ ኃይሎች ተጠርተው እያነጋግሯቸው እንዳለ ነው የተረሸኑት። ከሰሞኑ ከዚሁ ከጎንደር በቅርብ ርቀት በምትገኘው አይምባ ከባድ መሳሪያ ከ20 በላይ ሰዎችን ገድሎ መኖሪያ ቤቶችን እንዳወደመም መዘገባችን ይታወሳል። ባለፈው ነሐሴና ሐምሌ ወራት ደግሞ በባህር ዳርና አዴት ከእስር ቤት ወጣቶችን በመውጣት የጸጥታ አካላት መረሸናቸውም የሚዘነጋ አይሆንም። በሌላ ዜና ሲኖዶሱን የሚቃወም ስብሰባ ተጠራ። ሲኖዶሱ በአዲስ አበባ ሀገረ ስብከት ላይ እንዲደረግ ያዘዘውን ማጣራት የሚቃወም ስብሰባ ተጠርቷል። የሀገረ ስብከቱ ሊቀ ጳጳስ አቡነ ሄኖክ ሲሆኑ መንግስት በበኩሉ አጣሪ ኮሚቴ አንቀበልም የሚሉ የአድባራትና ገዳማት ኃላፊዎችን ማሰማራቱን ተሰምቷል። ባሳለፍነው ዓመት በተካሄደው የሲኖዶሱ ጉባኤ ላይ የአዲስ አበባ ሀገረ ስብከት ከሙስናና በብልሹ ተግባራት ስሙ እየተነሳ መሆኑን በመጥቀስ ፓትርያርኩ ውይይት ሊደረግበት እንደሚገባ ጠይቀው ሐሳቡ ድጋፍ ባለማግኘቱ ውይይት ሳይደረግበት መታለፉን መዘገባችን ይታወሳል። ጉዳዩ በሲኖዶሱ ላይ አጀንዳ ሳይሆንና መፍትሄም ሳይሰጠው ከቀረ በኋላም በሀገረ ስብከቱ ስራ ለመቀጠር ከ800 ሺህ እስከ 1 ሚሊዮን ብር የሚደርስ ጉቦ የሚጠየቅበት መሆኑም ሲዘገብ ቆይቷል። ይህንን ተከትሎ በፓትርያርኩ የሚመራው ቋሚ ሲኖዶስና ጠቅላይ ቤተ ክህነት አስተዳደር ጉባኤም በአዲስ አበባ ሀገረ ስብከት የሚስተዋለውን ችግር ለማጥናትና ለመፍታት ያስችለኛል ያለውን ኮሚቴም አቋቁመዋል። ኮሚቴው 7 አባላት ያሉት ሲሆን የመፍትሄ ሐሳብ ጭምር የሚያቀርቡ ሌሎች 7 አባላት ያሉት ኮሚቴ በማቋቋም ወደ ስራ እንዲገቡም አድርጓል።
የተቋቋመው ኮሚቴ መረጃዎችን መሰብሰብ፣ መተንተንና መጠቀም ይችል ዘንድ ልዩ ልዩ ዘመናዊ ኤሌክትሮኒክስ መሳሪያዎችን በመጠቀም መረጃዎችንና ማስረጃዎችን በማሰባሰብ ላይ ይገኛል ያሉት ምንጮች፣ ይሄ ምርመራ እንዳይካሄድና የተጀመረውን ማጣራት ለመቃወምም ስብሰባ ተጠርቶ ነበር ተብሏል። በሊቀ ጳጳሳቱ ጠሪነት ሁሉም የሀገሪቱ አድባራትና ገዳማት ኃላፊዎች ለስብሰባው እንዲገኙ የታዘዘ ሲሆን ይህ ምርመራ እንዳይካሄድ የመንግስት ባለስልጣናትም ግፊት እያደረጉ ነበር ተብሏል። እንዲህ ያሉ የአሰራር ግድፈቶች ሲኖሩ በቤተ ክርስቲያኒቷ ደንብ መሰረት ማጣራት የተለመደ ነው የሚሉት ምንጮቹም ማጣራትን እቃወማለሁ ብሎ ስብሰባ ማካሄድ ግን እንግዳ ነገር ነው ብለዋል። ይሁን እንጂ የሀገረ ስብከቱ ሊቀ ጳጳስ ይሄ በሁላችንም ላይ የመጣ አደጋ ነው፣ ሁላችንንም የሚያስጠይቅ ምርመራ ሊደረግብን ነውና እንቃወም ብለው የገዳማትና የአድባራት ኃላፊዎችን ጠርተዋልም ተብሏል። ይህንን እንዲያደርጉም ከሀገረ ስብከቱ ጋር በጥቅም የተሻረኩ ባለስልጣናት በማስፈራራትም ጭምር ግፊት እያደረጉ ነው ሲሉ ምንጮች አክለዋል። የሀገረ ስብከቱ የሥራ ኃላፊዎች ከመንግሥት ባለሥልጣናት ጋር በመሻረክ ከፍተኛ የተባለ የሙስና ተግባር ይፈጸምበታል የሚባልለት የአዲስ አበባ ሀገረ ስብከት ችግሩ ከጊዜ ወደ ጊዜ እየተባባሰ በአገልጋዮች በካህናትና ልዩ ልዩ ሠራተኞች ላይ ችግር እያስከተለ መሆኑን ጠቅላይ ቤተ ክህነቱ ለኮሚቴ አባላቱ ከጻፈው ደብዳቤ ላይ መመልከት ተችሏል። እነዚህን መረጃዎች ያገኘነው ከኢትዮ ፎረም ነው። ክቡራን አድማጮቻችን ለሰዓቱ ብታደምጧቸው መልካም ይሆናሉ ያልናቸው መረጃዎች ይህንን ይመስላሉ። በሌሎች መረጃዎች ተመልሰን እስከምንገናኝ ድረስ መልካም ቆይታ።